ሰላም ጤና ይስጥልን ተመልካቾቻችን ሳምንታዊው የፍኖተ ኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ፕሮግራማችን አሁን ተጀምሯል። ቀዳሚ የምናደርገው ደግሞ የቴሌኮም መረጃዎችን ይሆናል። ተስፋይ ዘውዴ መረጃዎቹን ያቀርባቸዋል። ተናስተለን የተከበራችሁ ተመልካቾቻችን የሳምንቱ መረጃ እየቀርብ ያለው ከመረጃው ጋር ተስፋይ ዘውዴ ነኝ። ጎግል አማርኛ ጽሁፎችን ወደ ተለያዩ ቋንቋዎች መተርጎም ጀመረ። ግዙፉ የመረጃ ማፈላለጊያ ድረገጽ ጎግል የአማርኛ ጽሁፎችን ወደ ተለያዩ የቋንቋዎች ለመተርጎም የሚያስችለውን አገልግሎት ጀምሯል። በዚህ አገልግሎት ተጠቃሚዎች የፈለጉትን የአማርኛ ጽሁፍ ጎግል ትራንስሌት ውስጥ በመግባት በሚያገኙት የጽሁፍ ማስገቢያ ስፍራ ላይ በመጻፍ ወዲያውኑ አገልግሎቱ ከሚሰጡባቸው ሌሎች 102 ቋንቋዎች ወደ ፈለጉት ቋንቋ እንደሚተረጉምም ታውቋል። በተመሳሳይ ተጠቃሚዎች በተለያዩ ቋንቋዎች የተጻፉ ጽሁፎችን፣ ድምጾችንና ምልክቶችን ወደ አማርኛ በመተርጎም ማንበብ ያስችላል። በቅርብ ከተጨመሩት 13 ቋንቋዎች መካከል አማርኛ አንዱ የሆነበት ምክንያት በዓለም ላይ በስፋት ከሚነገሩት የሴሜቲክ ቋንቋ ዝርያዎች መካከል ከአረብኛ ቀጥሎ በመገኘቱ መሆኑን ጎግል አስታውቋል። ጎግል አክለውም የነዚህ ቋንቋዎች መጨመር በመላ ዓለም የሚገኙ 120 ሚሊዮን አዳዲስ የትርጉም ተጠቃሚዎች እንደሚያመጣለት ተነግሯል። ጎግል በትራንስሌት ከ10 ዓመታት በፊት ከእንግሊዘኛ ወደ አረብኛ፣ ቻይንኛና ሩሲያኛ ቋንቋዎች በመተርጎም ስራ መጀመሩም ይታወቃል። ተጠቃሚዎች አገልግሎቱን ለማግኘት ከፈለጉ http://translate.google.com በሚል አድራሻ በመግባት መጠቀም ይችላሉ። የተከበራችሁ ተመልካቾቻችን ለሳምንቱ የነበረን መረጃ ይህ ነው። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ። ተመልካቾቻችን እንግዲህ ቀዳሚ የሚሆነው ፕሮግራማችን ቴሌኮም በእድገት ጎዳና የተሰኘው ዝግጅት ነው የሚሆነው። ቴሌኮም በከፍተኛ ትምህርት ተቋማት ስለሚያበረክተው አገልግሎትም ያስቃኘናል። በቀጥታ ወደ ፕሮግራሙ እናመራለን። ባለፉት 20 አመታት 33 የከፍተኛ ትምህርት ተቋማት ተገንብተው በየአመቱ በመቶ ሺዎች የሚቆጠሩ ተማሪዎችን ተቀብለው ያስተማሩ ነው። በሁለተኛው የእድገትና ትራንስፎርሜሽን እቅድ የትግበራ ዘመንም ተጨማሪ የከፍተኛ ትምህርት ተቋማት ስራ ይጀምራሉ። በግሉ ዘርፍም በተለያዩ የትምህርት መስኮች የሚያስተምሩ በርካታ የትምህርት ተቋማቶች ይገኛሉ። እነዚህ ተቋማት የትምህርት ጥራት ደረጃቸውን ለማሻሻል በኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ታግዘው እየሰሩ ይገኛሉ። ኢንተርኔትን ከትምህርት ጋር የምጠቀምበት ብዙ ያላወቅኳቸውን ነገሮች እንዳውቅ ይረዳኛል። ለምሳሌ አንድ ነገር ከኮምፒውተር ውስጥ የሆነ ነገር ኢረር ቢያደርግብኝ ያን ነገር ከኢንተርኔት ላይ አይቼ ያን ፊክስ አድርጓለሁ። አዳዲስ መረጃዎችን አገኝበታለሁ። ብዙ መረጃዎች፣ አዝናኝ ነገሮች፣ ብዙ ቀጥቶች አገኝበታለሁ ከኢንተርኔት። በጣም አሪፍ ኔትወርክ ነው ያለው በትምህርት ቤታችን ውስጥ። አይ.ሲ.ቲ በጣም ከሚገባ በላይ ዌል ኦርጋናይዝድ ነው። እና ስትማር ለምሳሌ የሆነ ነገር ከፈለክ ኦንላይን ገብተህ ማስተማር ይችላል መምህሩ። አንተም የምትፈልገውን ነገር በጣም ፋስት የሆነ ኢንተርኔት ሰርቪስ አለው። የከፍተኛ ትምህርት ተቋማት ቤተመጻሕፍትም ዛሬ በኢ-ላይብረሪ ቴክኖሎጂ ተማሪዎችን፣ መምህራንን፣ ተማሪዎችን በቀላሉ ተጠቃሚ እያደረጉ ነው። ኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ወትሮ ችግር የነበረውን የመጻፍ ፍጥነት እያቀለለ የቤተመጻሕፍት ችግርንም እንደዚሁ። እዚህ ጋር እንደምታዩት የተለያየ ሶፍት ኮፒ መጻፍቶች አሉ። ከየዲፓርትመንቱ ወይም ከየኮሌጁ የሰበሰብናቸው ናቸው። ስለዚህ የዳታ ኢንትሪ ሰራተኞች አሉ እዚህ ላይ። ስለዚህ እነዚህ መጻፍቶች ወደ ዲስፔስ የሚባል ካስተማይዝ ያደረግነው ሶፍትዌር አለ። ስለዚህ እነዚህ መጻፍቶች ወደዛ እናስገባቸውና ተማሪዎች እንዲያነቡ እናረጋለን ማለት ነው። አንድ መጽሐፍ ካለ ትራዲሽናል ላይ ለሁሉም ተማሪ ማዳረስ አይቻልም። ያው የእጥረት ስላለ ሃርድ ኮፒ ስለሆነ ማለት ነው። ሶፍት ኮፒ ግን አንድ መጽሐፍ ለሁሉም ማዳረስ ይቻላል። ምክንያቱም ዳውንሎድ አድርገው ፕሪንት አድርገው መጠቀም ይችላሉ ማለት ነው። ልዩነቱ በጣም የሰፋ ነው። ይሄ ታይም ሴቭ ያደርጋል አንደኛ። ከዛ ሂደን በምንፈልግበት ሰዓት መጽሐፎች ላይ ይገኙ ይችላሉ። እሱን መጽሐፍ ስናገላብጥ ርዕስ ላናገኝ እንችላለን። በሱ ምክንያት ብዙ ሰዓት እንገላለን ሁሉን መጽሐፍ በመመርመር ማለት ነው። ከዚህ ግን በቀላሉ ስንጽፍ ያወጣልናል።
ከተላይ ከ33 ዩኒቨርሲቲ የፈለግነው መጽሐፍ እናገኛለን በኤሌክትሮኒክ ምክንያት ማለት ነው። እና በቀላሉ ሪሰርቻችንን ለመስራት ያግዘናል ማለት ነው። ኢላይብረሪዎች አሉ። ከሀገር አቀፍም ከሌሎችም ከመምራንም ሶፍት ኮፒዎች ተሰብስበን ይሄን በእኛ ሰርቨር ላይ አርገን ሁሉም ተጠቅሙበት መካኒዝም የተደረገበትና ዲጂታላይዝ ተደርጎ ደግሞ ለሁሉም ኦፊሲም ቁጭ ብለህ የምታገኝበት መካኒዝም እየተፈጠረ ነው ያለውና ያ እየተሰራ ነው ያለው። በቴሌኮም አገልግሎትና በኢንፎርሜሽን ኮሙኒኬሽን ቴክኖሎጂ በከፍተኛ ትምህርት ተቋማት ስራቸው ሁሉ ወረቀት አልባ የሆነ ነው። አንድ ተማሪ በሰሚስተር ቢያንስ ወደ 30 አካባቢ በአመት ደግሞ በአጠቃላይ እስከ 72 ወረቀቶች ለሬጅስትሬሽን ለክሊራንስ ያለ ይጨርስ ነበር ማለት ነው። ሙሉ ለሙሉ ማለት ይችላልው ፔፐርለስ ምንም ወረቀት ለኪክ የለለው አገልግሎት እየሰጠ ነው ያለው። በአሁኑ ሰዓት 31000 የሚሆኑ ተጠቃሚዎች አሉት ሲስተሙ። በመጀመሪያ አመት ጀምረን ስንመጣ ምዝገባ በኦን ፔፐር ነበር። ከዛ በቀጣይ ሴሚስተር ላይ ኦንላይን ምዝገባ ተባለ። ውጤቱም ኦንላይን እንደነ ተደረገ። ከዛን ጊዜ ጀምሮ ያው ውጤቱም ኦንላይን ነው መምራን የሚያሳዩ ፈተና ወረቀት ምናምን ምናልባት የተሳሳተ ምናምን ካለ ለማካለን ስለቀረ ውጤቱ ኦንላይን ነው ሁሉም። በተለይም ለከፍተኛ ትምህርት መምህራንና በተለያዩ የምርምር ስራ ላይ የተሰማሩ ተመራማሪዎችን ይበልጥ በቴክኖሎጂ በመታገዛቸው የመማር ማስተማሩን ሂደት ምቹና ውጤታማ ያደረገላቸው ይገኛል። ስናስተምሩ የነበረው በቾክ ቾክ እንደ ቶክ ነበር ስናረገው የነበረው ሌክቸር ኖት በቢሮአችን አዘጋጅተን ከዛው በቴክኖሎጂ ወደዚህ አስተላልፈን ክላስ ከገባን በኋላ ከዚህ ማንም ሰው በማያውቀው ምስጢር ቁጥር ተጠቅመን እንከፍተዋለን። ተማሪዎቻችንን ከዛው ተተን እናስተምራለን። ኢትዮ ቴሌኮም የመማር ማስተማሩን ሂደት በቴክኖሎጂ እየደገፈ የትምህርት ጥራቱ የተረጋገጠ በማድረግ የተማሪው ሰው ኃይል ዓለም አቀፍ ተወዳዳሪ እንዲሆን የመሪነቱን ሚና እየተወጣ ይገኛል። አሁን ደግሞ የተለያዩ የቴሌኮም ቴክኖሎጂ አጠቃቀም የምንመለከትበት ፕሮግራማችን ነው። ለእናንተ የምናደርሰው ቴሌኮምና ቴክኖሎጂ ስለ ስማርትፎን ምንነት ያስረዳናል። አብረን እንከታተል። ለመሆኑ የስማርት ስልክ ቀፎ ተጠቃሚ ነዎት? እንግዲያውስ ያጠቃቀም ዘዴውንም ማወቅ ብልህነት ነው። የስማርት ስልኩ አገልግሎት እንዲሰጥ በቅድሚያ ባትሪው የተሞላ መሆኑን ያረጋግጡ። ቀጥለው ከስልኩ በውጭ አካል በጎን በኩል የተገጠሙ ምልክቶችን እየነካኩ ይጠቀሙ። ከስልኩ አናት ላይ ወይንም በጎን በኩል የተቀመጡ ምልክቶችን በመጫን ስልኩን ለአገልግሎት ክፍት ማድረግ ይችላሉ። ስልኩ ከተከፈተ በኋላ በማሳያ ወይንም ስክሪን ላይ ያለውን ቁልፍ መሳይ ወደ ጎን በማንሸራተት ወደ ዋናው ገጽ ይዘልቃሉ። በዋናው ገጽ ላይ አምስት ክፍሎች እንዳሉ በጣቶ እየዳሰሱ በማሳለፍ ያረጋግጡ። ከስልኩ አናት ላይ ትንሽ ዝቅ ብለው የተደረደሩ ቦታዎችን በመንካት ወደ ታች አንሽራተው ሌሎች የጽሑፍና የድምጽ መቀበያ አመላካቾችን አማርጠው ይጠቀሙ። ዋናው መጠቀሚያ በመካከለኛው የስልኩ ማሳያ ወይንም ስክሪን ላይ ይገኛል። በሞባይል ቀፎ የላይኛው ክፍል ማረጋገጫ አማራጮችን verification body በጣቶ ወደ ታች በማንሽራተት ወደ ስልኩ መደወሉን የጽሑፍ መልእክት መግባቱንና ሌሎች ፕሮግራሞችንም ማየት ይችላሉ። በስልኩት ላይ የሚያጋጥሙ መለስተኛ ችግሮችንም በራሶ ማስተካከል ይችላሉ። በስልኩ በታችኛው ክፍል በኩል ዋናው መክፈቻ ወይንም ሜኑ ይገኛል። በስልኩ ላይ ምን አይነት መረጃዎችና ፕሮግራሞች እንደሚገኙ ያሳዩታል። በዚህኛው ክፍል ሆም ኬ የሚለውን ቁልፍ ነክተው ወደ ነበሩበት መጠቀሚያ ቦታ ለመመለስ ይችላሉ። ፈልግና ሌሎች አማራጮችንም የሚያገኙት በዚሁ ክፍል ነው። በዋናው ማሳያ ስክሪን ላይ መደወያ የስልክ ምልክት በመንካት ወደ ፈለጉበት ቁጥር መደወል ይችላሉ። የደወሉትን ቁጥር ለማስቀመጥ ከፈለጉ ደንበኛውን ያካቱ የሚለውን በመጫን ሙሉ ስም በመጻፍ ይቀመጥ ወይንም ሴቭ የሚለውን ይነካሉ። ሆም ኪ መነሻ ቁልፍ የስልኮን ደንበኛ ወይንም ጓደኛ በቀላሉ ለማግኘት ያግዘውታል። በስልኩ አጭር የጽሑፍ መልእክት ለመላክ ከፈለጉ
የመልእክት ሳጥን ወይም ሜሴጂንግ የሚለውን በመንካት በሚያሳየው ባር ቦታ ላይ ለየትኛው ጓደኛ መጻፍ እንደፈለጉ መርጠው ይላኩ። ከጨረሱ በኋላ መልእክቱን አዘጋጅተው ከፊት ለፊቱ ላክ ወይም ሴንድ የሚለውን ቁልፍ በመንካት መላክ ይችላሉ። የስልኩን የጥሪ ድምጽ ለማወቅ፣ ለመቀየር፣ ለማስተካከል መቼት ወይም ሴቲንግ የሚለውን አማራጭ መጠቀም ይገባዎታል። በስልኩ ላይ ያለውን የጥሪ ድምጽ ወይም በሚሞሪ ካርድ ውስጥ ያሉትን አማራጭ ሙዚቃዎች መጠቀም ይችላሉ። በተለያዩ ስራዎች፣ ስብሰባዎችና ሌሎች ቦታዎች የስልኩ የጥሪ ድምጽ ሌሎች እንዳይረብሽና ትኩረት እንዳይስብ ለማድረግ ከፈለጉም በስልኩ ጎን የውጭ ክፍል የሚገኘውን ቁልፍ በመጫን ድምጽ መቀነስ፣ መዝጋት፣ ቫይብሬሽን ላይ ማድረግ ይችላሉ። የተለያዩ ፕሮግራሞችን ማውረድ ከፈለጉና ለመጀመሪያ ጊዜ ተጠቃሚ ከሆኑ Play Store የሚለውን ቁልፍ ይክፈቱ። ከዚያም የኢሜል አድራሻና የኢለፍ ሚስጥር ቁጥር በማስገባት ደንበኝነቱን ካረጋገጡ በኋላ መጠቀም ይችላሉ። በላይኛው የስልክ ማሳያ ወይንም ስክሪን ላይ ያሉት ፕሮግራሞች ለምሳሌ ካሜራ፣ የመልእክት ሳጥን፣ የሙዚቃ ማጫወቻና ሌሎች በርካታ ምርጫዎችን በቀላሉ እያንሸራተቱ ያገኛሉ። በምስል ማሳያ ወይንም ስክሪን ላይ ለጥቂት ቆይታ ያህል ተጭነው የተለያዩ ፕሮግራሞችን ሲፈልጉ አጭር መንገድ አለ። ለምሳሌ የዋይፋይ ብርሃንን የመጨመር፣ ጂፒኤስ እና ሌሎችንም በቀላሉ መጠቀም ይችላሉ። አቅጣጫንና ቦታን ማሳወቂያ ካርታንም እንዲሁ። እነኚህ ፕሮግራሞች በሚጠቀሙበት ጊዜ ባትሪው እንዳያልቅ ባልፈለጉበት ጊዜ መዝጋቱን አይርሱ። በስልኮ ፎቶ ማንሳት ወይንም ተንቀሳቃሽ ምስል ለመቅረጽ ከፈለጉ ጎንና ጎን በማንሸራተት አማርጠው መጠቀም ይችላሉ። ያነሱትንም ፎቶ ወይንም የቀረጹትን ተንቀሳቃሽ ምስል በማከማቻ ቦታ ወይንም ጋለሪ ውስጥ ያገኛሉ። ተመልካቾቻችን የፍኖተ ኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። አሁን ደግሞ አይ.ሲ.ቲ ዓለም አቀፍና አይ.ሲ.ቲ ሀገር አቀፍ ፕሮግራማችን ወደ እናንተ እናደርሳለን። በከተማ ልማት ቤቶች ሚኒስቴር መስሪያ ቤት የለሙ የአይ.ሲ.ቲ ውጤቶችን ከፕሮግራሙ እንመለከታለን። ወደዛው እንለፍ። የመገናኛ መረጃ የቴክኖሎጂ አንድምጃ ለገለሂን ምትድጋፉ የማይተካ ነው ስልኩ። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ተቋማት ዘመናዊ ፈጣንና አስተማማኝ አገልግሎት መስጠት እንዲችሉ የለሙ ሶፍትዌሮችን ተደራሽ እያደረገ ነው። የከተማ ልማትና ቤቶች ሚኒስቴር ለኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ከፍተኛ ትኩረት ከሰጡ ተቋማት መካከል ይጠቀሳል። ሚኒስቴር መስሪያ ቤቱ የሰው ኃይልን፣ የፋይናንስ አያያዝና አጠቃቀምን በዘመናዊ አሰራር ተግባራዊ እያደረገ ይገኛል። በፋይናንስ እና የኢኮኖሚ ልማት ትብብር ሚኒስቴር ሶፍትዌር ዴቨሎፕ የተደረገለት ቴክኖሎጂው ባክ ተደርጎ የሚሰራበት ሁኔታ ነው ያለው። ከዛ በተጨማሪ ደግሞ የሰው ኃይል አመራራችን የሚዛናዊ የውጤት ተኮር በኦቶሜሽን እንዲሰራ፣ በፉል ኦቶሜሽን እንዲሰራ ያደረግንበት ሁኔታ አለ። በወረቀት የነበረውን የመረጃ አያያዝ፣ የእቅድ ስርጭትና ትግበራ ያስቀሩ አፕሊኬሽኖች እየተተገበሩ ናቸው። በተቋሙ ተግባራዊ እየተደረጉ ካሉ አፕሊኬሽኖች መካከል የቢኤስሲ አውቶሞሽን ይጠቀሳል። ቢኤስሲ አውቶሞሽን ሶፍትዌር ከመረጃ መረብ ደህንነት ኤጀንሲ ጋር በመተባበር ያስለማነው ሶፍትዌር ነው። ይሄ ሶፍትዌር ዋና ዋና ከሚተገብራቸው ተግባራት መካከል አጠቃላይ የስትራቴጂክ እቅዶችን ይይዝልናል። ስትራቴጂክ እቅዶችን ደግሞ ለየዲፓርትመንቶቹ ወይንም ለየቢሮዎቹ ያከፋፍልልናል። ከዛ በኋላ እንደገና ዲፓርትመንቶቹ ደግሞ ስትራቴጂክ እቅዶችን ወስደው ስትራቴጂክ እቅዶችን የሚተገብሩበት ኢላማ ተኮር ግቦች አሉ። እነዛ ኢላማ ተኮር ግቦችን ቀርጸው ለየቡድኖቻቸው ወይንም ለየመምሪያዎቻቸው ያከፋፍላሉ ማለት ነው። ቡድኖቻቸውና መምሪያዎቻቸው ደግሞ እንደገና እነዛን ከቢሮ የወረደላቸውን እቅዶች ለየሰራተኞቻቸው ያከፋፍላሉ ወይንም ካስኬድ ያደርጋሉ ማለት ነው። ካስኬድ ካደረጉ በኋላ ፈጻሚው የራሱን እቅድ በቀን፣ በሳምንት፣ በወር፣ በሩብ ዓመት፣ በግማሽ ዓመት እና በዓመት አቅዶ ያው ይተገብራል ማለት ነው። የከተማ ልማትና ቤቶች ሚኒስቴር የቤተ መጻሕፍት አገልግሎት አሰጣጥን ዘመናዊ ማድረግ ችሏል። በተቋሙ ያለው የፖርታል አገልግሎት መጻሕፍትን በኤሌክትሮኒክስ መልክ መቀየሩ ሰራተኞች ጊዜያቸውን በአግባቡ እንዲጠቀሙ አስችሏቸዋል። የምትፈልጋቸው መጻሕፍቶች ወዲያውኑ በሰርች ነው የምታገኛቸው።
ሁለተኛ ነገር ደግሞ ለመፈለግ ጊዜ አያስፈልገውም። ያለበት ቦታው ነው መጠቀም ነው ትችላለህ። ስትንቀሳቀስ ትፈልግ ጊዜ አታባክንም። ሁለተኛ ነገር ደግሞ አት ኤኒ ታይም መጠቀም ትችላለህ። ይሄ መስሪያ ቤት የሚሰራው ለምሳሌ እስከ 11 ተኩል ድረስ ነው። እኔ ማታ መጠቀም ብፈልግ አንብቤ አውርጄ መጠቀም ትችላለህ ማለት ነው። አክሰስ ማድረግ ትችላለህና በአንድ ቦታ የተገደበ ሳይሆን የትም ቦታ ሄደ ለአጋጣሚ ሌላም ቦታ ሆነ ትገኝ እዛ ቦታ ሆነ አክሰስ ማድረግ ትችላለህ። ለዘርፉ ማደግ ደግሞ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር እንዲሁም የኢትዮ ቴሌኮም ድጋፍ አልተለያቸውም። የመገናኛ መረጃ ቴክኖሎጂ አንድምጃ የከተማ ልማትና ቤቶች ሚኒስቴር የመሬት አስተዳደርን ዘመናዊ ለማድረግ ከተሞች በፕላን እንዲመሩ ባለፉት ዓመታት ባከናወናቸው ተግባራት በኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ዘርፍ ለውጦች እየተመዘገቡ ናቸው። በዚህ ሚኒስቴር መስሪያ ቤት ተሰራው የመጀመሪያው ጉዳይ በይሄ ስራ አንደኛ የከተሞቹ ዲጂታል የሆነ ካርታ እንዲኖራቸው የማድረግ ባየር በረራ የታገዘ የዲጂታል ካርታ እንዲኖራቸው ማድረግ። ይሄ ዲጂታል ካርታ አጠቃላይ በኢኮኖሚ ልማት በእንቅስቃሴና አጠቃላይ በግዢና ሽያጭ መካከለ የሚፈጸሙ ነገሮች ከአገልግሎት ውጪ የሆነው ከሞላ ጎደል መሬት ላይ የሚፈጸም ጉዳይ ነው። ይሄንን ከዲጂታል ካርታው ጋር አያይዘን የመስራት ስራ ተሰርቷል። ይሄ አዲስ አበባ ላይ እና በ23 ከተሞች ተሰርቷል። በሌሎች ከተሞች እየቀጠለ ነው ያለው። የመገናኛ መረጃ ቴክኖሎጂ አንድምጃ ለገለህኝ ትግጋፉ የማይተካነው ስልፉ። ተመልካቾቻችን በቴሌኮም መረጃ የጀመረው የሳምንቱ የፍኖተ ኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ፕሮግራማችን የመጨረሻ ምዕራፍ ላይ ደርሷል። ቀጣይ ዝግጅታችን ይመልሱ ይሸለሙ ይሰኛል። ተመልካቾቻችን የባለፈው ሳምንት የይመልሱ ይሸለሙ ጥያቄያችን የተለያየ መጠን ያላቸው የድምጽ ያጭር ጽሑፍ መልእክትና የኢንተርኔት አገልግሎቶችን ያዘ ጥቅል አገልግሎት ምን ይባላል ነበር። መልሱ ደግሞ የቢዝነስ ሞባይል አገልግሎት ነው። የዚህ ሳምንት ጥያቄያችን የሚሆነው ደግሞ የመጀመሪያው የኢትዮጵያ ቴሌኮሙኒኬሽን አገልግሎት ተቋም ስያሜ ማን ተብሎ ይጠራ ነበር ነው የሚሆነው። ምላሻችሁ እንግዲህ ለማድረስ በ0946 050505 እስከ ምሽቱ 1 ሰዓት ድረስ በአጭር የጽሑፍ መልእክት መመለስ ትችላላችሁ። ለመላሾቹ መልካም እድል እንመኛለን። ተመልካቾቻችን ፕሮግራሞችን በማስተዋወቅ የደንጌታቸው አብራችሁ ነበርኩኝ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።